በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የአመሩ የሚያምሰው የትልል ፕሮግራም እግዚአብሔር ነስለ ኩል ማንኛውም አድርግና አታድርግ ተብሎ የሚታዘዝ ትእዛዝ ሁሉ በአንድ ቃል ህግ ይባላል። የህግ ትርጉም እንደዚህ ከሆነ ቀጥሎ ያለው ህግ ለምን ተሰጠ የሚለው ደግሞ እስቲ እንመልከት። ህግ የተሰጠው ሰው ስርዓት የለሽ ወይም ስርዓት አልባ እንዳይሆን ማንኛውም የህግ ዓላማ ወይም ህግ የሚሰጥበት ዓላማ ሰው ስርዓት አልባ እንዳይሆን በእግዚአብሔር ዘንድም የምንመለከተው ወይም በእግዚአብሔር ህግም የምንመለከተው ይህንን ነው። ህግ ሰዎች የእግዚአብሔርን ፈቃድና ሐሳብ ምን እንደሆነ እንዲለዩ ያደርጋል። ለምሳሌ ዘዳግም ምዕራፍ 26 ቁጥር 17 ላይ አንተ በመንገዱ ትሄድ ዘንድ ስርዓቱንና ትእዛዙን ፍርዱን ትጠብቅ ዘንድ ቃሉን ተሰማ ዘንድ እግዚአብሔር እርሱ አምላክ
መጎሙን ዛሬ አስተውቋል ይላል። ይሄ ህግ አንዱ ህግ ህግ ማለት ሰዎች እግዚአብሔርን የሚያውቁበት መንገድ ነው ማለት ነው። ከእግዚአብሔር ጋር የሚገናኙበት ከእግዚአብሔር ጋር ወደ እግዚአብሔር የሚቀርቡበት ነው ማለት ነው። እንዲሁም አንደኛ ነገስት ምዕራፍ 2 ቁጥር 3 ላይ ዳዊት ለልጁ ሰለሞን ለዚያን በርታ ሰውም የምታደርገውንና የምትሄድበትን ሁሉ ታከናውን ዘንድ በሙሴ ህግ እንደተጻፈ ሥርዓቱና ትእዛዙን ፍርዱንም ምስክሩንም ጠብቅ ዘንድ በመንገዱ ትሄድ ዘንድ ያምላክህን የእግዚአብሔርን ትእዛዝ ጠብቅ ይላል። እንግዲህ ህግ ማለት ምን ማለት ነው? በእግዚአብሔር ትእዛዝ መሄድ ማለት ነው፣ ወደ እግዚአብሔር ቃል ስንመጣ። ስለዚህ ሰዎች ከአምላካቸው ጋር የሚተዋወቁበት መንገድ ነው ማለት ነው። ሌላው ህግ እግዚአብሔር ብቻ አምላክ እንደሆነ የሚያሳይ ነው። በእግዚአብሔር ቃል ስንመለከት እኔ እግዚአብሔር አምላክ ነኝ፣ ሌላ አምላክ አይሁንልህ የሚል ነው ህግ ምን ነው በእግዚአብሔር ቃልና የእግዚአብሔርን አምላክነት ህዝብ እንዲያውቅ ብቻኛ አምላክ እሱ እንደሆነ እንዲያውቅ ማድረግ ነው። አራተኛ ሰዎች ጽድቅንና ኃጢያትን ለይተው እንዲያውቁ የሚያደርግ ነው ህግ። እንግዲህ የህግ የተሰጠበት ዋና አላማ ኃጢያትን ይገልጣል። ለዚህም ደግሞ እግዚአብሔር ቃል ሮሜ ምዕራፍ 7 ከ7 እስከ 13 እንደዚህ ይላል፣ እንግዲህ ምን እንዳለን ህግ ኃጢያት ነውን? አይደለም ይልና፣ ነገር ግን በህግ ባይሆን ኃጢያትን ባላወቁም ነበር ይላል። ምንድነው ያለ ያለው? ህግ ባይሆን ኃጢያትን አላወቅም ነበር። የምሰራው ስራ ኃጢያት መሆኑና ኃጢያት አለመሆኑን ያወቁት በምንድነው የሚለው? በህግ ነው። ስለዚህ የህግ አላማ ሰዎች ኃጢያት ይሆኑና ኃጢያት ያልሆነው ነገር እንዲያውቁት ማድረግ ነው ማለት ነው። ሌላው ህግ አምስተኛ በእግዚአብሔርና በአባቶች መካከል የተደረገውን ቃል ኪዳን ለመጠበቅ የተሰጠ ነው። እግዚአብሔር አምላክ አስቀድሞ ለአባቶች የገባው የተስፋ ቃል አለ። ያንን የተስፋ ቃል ምን እንደሆነ አጉልቶ ለማሳየት ለልጆቻቸው አብራርቶ ለማሳየት ነው ህግ የተሰጠው በእግዚአብሔር ቤት ውስጥ። ለምሳሌ እኔ ለያዕቆብ የማልኩትን ቃል ኪዳን አስባለሁ፣ ደግሞ ለይስሐቅና ለአብርሃም የማልኩትን ቃል ኪዳኔን አስባለሁ ምድሪቱንም አስባለሁ ይላል ዘሌዋውያን ምዕራፍ 26 ቁጥር 47 ላይ። እዚህ ጋር የምንመለከተው ምንድነው? በህግ ውስጥ ከተጻፉት አንዱ የአባቶችን ቃል ኪዳን የተሰጠውን ቃል ኪዳን የተሰጠውን ተስፋ አጉልቶ ለማሳየት ነው ማለት ነው ህግ የተሰጠው። እና ይህንን ይመስላል የህግ ዋና አላማ ወይም ህግ የተሰጠበት አላማ። ተጨማሪ ሀሳብ አስቀድመን ህግ የተሰጣቸውን ሰዎች እነማን ናቸው የሚለውን ማየት ያለብን ይመስለኛል። ህግ ሰጪው እግዚአብሔር ነው። ህግ የተሰጣቸው ሰዎች ደግሞ እስራኤላውያን ናቸው። እነዚህ እስራኤላውያን እንደ አንድ ህዝብ እንደ አንድ መንግስት መኖር እንዲችሉን ከግብጽ ምድር ከባርነት ወጥተው የተጓዙ ህዝቦች ናቸው። በግብጽ ምድር በነበሩበት ጊዜ በግብጻውያን ህግና ስርዓት ይተዳደሩ ይመሩ የነበሩ ሰዎች ናቸው፣ ህዝቦች ናቸው። ስለዚህ እነዚህ ህግ ከነበረበት ስፍራ ወጥተው እየተጓዙ ያሉ ህዝቦች በራሳቸው ምድር ላይ በራሳቸው መንግስት ስር ለመኖር አንደኛ እነሱ ህግ ከሰጣቸው ከእግዚአብሔር ጋር የሚኖራቸው ግንኙነት ምን መምሰል እንዳለበት ለማሳወቅ፣ ሁለተኛ እርስ በርሳቸው በሚኖሩበት ምድር ላይ እርስ በርሳቸው ሊኖራቸው የሚገባውን ግንኙነት ምን መምሰል እንዳለበት ለማሳወቅ ህግ መስጠት የግድ አስፈላጊ ነበር። አንድ ህዝብ እንደ መንግስት እንዲኖር የሚያስፈልጉት ነገሮች አሉ። ምድር መሬት ያስፈልገዋል፣ ክልል ያስፈልገዋል፣ ስፍራ ያስፈልገዋል። ከዛ ጋር ህዝቡ ራሱ መኖር አለበት። በሶስተኛ ደረጃ የሚያስፈልገው ነገር ህግ ነው። ስለዚህ ህግ ባይኖር ኖሮ እንዴት ሆኖ መኖር እንደሚገባቸው ጭምር ስለማያውቁ ሁሉም ሰው የፈለገውን እያደረገ የሚኖርበት ነገር ይፈጠር ነበር እና ያላቸው ግንኙነት የሰመረ ግንኙነት እንዲሆን ግንኙነታቸው ከእግዚአብሔር ጋር መልካም ሆኖ እንዲቀጥል እግዚአብሔር በሚፈልገው መንገድ ለእነሱ የሚበጃቸውና የሚሻላቸውን ነገር በህግ ደንግጎ እንደሰጣቸው እንመለከታለን። እነዚህ የመሰጣታቸውን አላማ መጽሐፍ ቅዱስ የተለያዩ ክፍሎች ላይ የሚገልጻቸው ነገሮች አሉ። ለምሳሌ የሚፈጽማቸው በህይወት እንዲኖር የሚል ዘዳግም 18:5 ላይ፣ ሮሜ ምዕራፍ 10 ቁጥር 5 ላይ፣ ሉቃስ 10:25 እስከ 28 ባለው ላይ እናገኛለን። ሌላው የተነገረላቸው ነገር ምንድነው? በደል እንዲበዛ ነው የሰጡት የሚል ቃል እናገኛለን። ይህም ሮሜ
ምዕራፍ 5 ከቁጥር 20 እስከ 21 ያለውን ስንመለከት ተጽፎ የምናገኘው ሐሳብ ምንድነው? በደል እንዲበዛ ከመጀመሪያ ህግ የሰጠው በደለኛ ለተባለው ሰው ነው። የህጉ መብዛት የበደሉ ሁኔታ አይጨምረውም። የህጉ ማነስም በደለኛነት ለዛ ያደርገው አይችልም። ምክንያቱም አስቀድሞ በአዳም በኩል ምን የተባለበት ነገር ስላለ በደለኛ ተብሎ የተገለጸበት ነገር ስላለ ስለዚህ ይሄ በደለኛ ተብሎ የተገለጸው ህዝብ የበደሉ መጠን ምን ያክል እንደሆነ ማስተዋል እንዲችልና በዛው ውስጥ የእግዚአብሔር ምህረት የቱን ያክል እንደበዛለት አስተውሎ ልቡን ወደ እግዚአብሔር የሚመልስበት ፈቃዱ ወደ እግዚአብሔር የሚመልስበት ሁኔታ እንዲታየው ለማድረግ የተሰጠ ነገር እንደሆነ እንመለከታለን። በሶስተኛ ደረጃ ኃጢያትን እንዲያሳውቅ የተሰጠ መሆኑን አሁን መጽሐፉ ይነግረናል። ህግ ባይኖር ኃጢያትን ባላወቀው ነበር። ኃጢያት በዓለም አለ፣ አስቀድሞም አለ፣ ህግ ከመሰጠቱም በፊት አለ። ግን ህግ እስከተሰጠበት ጊዜ ዘመን ድረስ ኃጢያት ኃጢያት በሚባለው ነገር አይታወቅም ነበር። ስለዚህ የህግ መሰጠት አንዱ ኃጢያት ምን እንዲሆን እንዲታወቅ የማድረግ ስራ እንደሆነ ሮሜ ምዕራፍ 3 ቁጥር 20 ላይ ምዕራፍ 5 ቁጥር 13 ላይ እንደዚሁ እናገኛለን። ሌላውና ዋናው ነገር ምንድነው? የህግ መሰጠቱ ዓላማ ወደ ክርስቶስ የሚያመጣ ሞግዚት ይሆን ዘንድ ነው። ይሄ አስቀድሞ ገና የተሰጠ ተስፋ አለ። በአዳም ገብተን ስንመለከት ዘፍጥረት 3 15 ላይ በሴቲቱ ዘር በኩል የእባብ ራስ የሚቀጠቀጥበት ትልቅ ተስፋ አለ። አብርሃም ገብተን ስንመለከት ዘፍጥረት 12 እና ዘፍጥረት 17 ላይ በዘሩ የምድር ነገዶች ሁሉ የሚባረኩበት ታላቅ ተስፋ ተሰጥቶ እንመለከታለን። ስለዚህ ይሄ ተስፋ እስኪመጣ ድረስ የተመረጠውና የእግዚአብሔርን መንግስት ባህሪ ያሳይ ዘንድ የታጨው ህዝብ ወደ ክርስቶስ የሚመጣበት መንገድ እንዴት እንደሆነ እንዲያውቅ ወይም ለሌላው ዓለም እንዲመሰክር ህግ እንደተሰጠ ሞግዚት ሆኖ ሲያገለግል እንደነበረ ገላትያ ምዕራፍ 3 ከቁጥር 25 እስከ 26 ያለው ክፍል ይነግረናል። ሌላው ምንድነው? ከዚህ ውስጥ እንግዲህ ከዓላማው ከተሰጠበት ነገሮች አንፃር ስንመለከት መጽሐፍ ቅዱስ የሚነግረን ነገር ህግ የተሰጠው ከእምነት አለመሆኑ ይናገራል። ህግ የተሰጠው ከእምነት አይደለም። ከእምነት አይደለም ማለት ነው አብርሃም እና ዘሩ የሚባረክበት ጉዳይ ስንመለከት ከእምነት የሆነ ጽድቅ ነው። ህግ የተሰጠው ግን አድርጉ አታድርጉ በሚል ትዕዛዝ ነው እንጂ እንደ አብርሃም ያለ እምነት በሚጠይቅ ሁኔታ ወይም በስምምነት የተፈጸመ ነገር አይደለም። እምነትን የሚገልጽ ነገር አይደለም። በመታዘዝና ባለመታዘዝ ላይ የተደረገ ነገርን የሚገልጽ ነገር እንደሆነ እንዲሁ ገላትያ ምዕራፍ 3 ቁጥር 12 ላይ ይነግረናል። እና እነዚህ የሥነ ምግባር ህግጋት የምንላቸው ወደ አዲስ ኪዳን መጥተን ስንመለከታቸው እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ልብህ ውደድ፣ እንዲሁም ባልንጀራህን እንደ ራስህ አድርገህ ውደድ በሚል በእነዚህ ሁለት ቃላት ተጠቅልለዋል ተብለው የምናገኛቸው ህግጋት እንደሆኑ እንመለከታለን። እንግዲህ እንደዚህ ከሆነ አሁን ቀጥለን የምንሄድበት ጥያቄ ምንድን ነው? እንግዲህ ታዲያ እንደዚህ ከሆነ በመጽሐፍ ቅዱሳችን በተለይ አሁን አተኩረን የምንመለከተው የብሉይ ኪዳን ስለሆነ በመጽሐፍ ቅዱስ ውስጥ ህግ በስንት አይነት ነው ተገልጦ የሚታየው? ስንት አይነት ህግጋት አሉ ብለን ደግሞ እስቲ እንመልከት። ምክንያቱም ከንግግራችን ውስጥ ህዝቡ ለህዝቡ ተብሏል፣ እንደዚህ ሀሳቦች ስላሉ፣ ስለዚህ የመጽሐፍ ቅዱስ ላይ የተቀመጡ ህግጋት ስንት ናቸው? በስንት ይከፈላሉ እነዚህ ህጎች? በመጽሐፍ ቅዱስ የተገለጡት ህጎች ቁጥራቸውን 1-2-3 ብለን ብንቆጥር በጣም ብዙ ናቸው። እያንዳንዱ ህግ ይቆጠር የሚባል ናት። ነገር ግን ለምሳሌ ከ600 በላይ ህጎች እንዳሉ የመጽሐፍ ቅዱስ ምሁራን ይናገራሉ። በመጽሐፍ ቅዱስ ማለት ነው። እነሱም ግን ጠቅለል ስናደርጋቸው ሶስት አይነት አከፋፈል ነው ያላቸው፤ የስነ ምግባር ህግ፣ ማህበራዊ ህግ እና የአምልኮ ህግ። እና በእንደዚህ ነው መክፈል የምንችለው ሁሉንም ማለት ነው። በምን አይነት መልኩ እነኝህ ነገሮች በሶስት ተጠቃለሉ? ምናልባት እዛ ላይ ትንሽ ማብራሪያ ያስፈልገው ብዬ ገምታለሁ። ወንድማችን ባይ እዚህ ውስጥ አንድ ትኩረት ልናደርግበት የሚገባ ነገር ምንድን ነው? ሁሉም ህጎች የተጠቀሱት ህግ በሚል ቃል የመሆኑን ጉዳይ በጣም ማስተዋል ያስፈልጋል። ሁሉም ህጎች አሁን ዝርዝር በሶስት ይከፈላሉ የተባሉት ህጎች የማህበረሰባዊ ህግጋት የሚባሉት፣ የስነ ምግባር ህግጋት እና የአምልኮ ህግጋት የሚባሉት ሶስት ክፍሎች
እንዲ እንዲመደቡ ያደረጋቸው ያላቸው እንትን ነው ያላቸው ይዘታቸው አንድ ሰው ከሰው ጋር ሊኖር የሚገባውን ግንኙነት ብቻ የሚናገረው ህግጋት አንዱ ስለዚህ እነዚህ ማህበረሰባዊ ህግጋት ተብለው ተጠርተዋል። የስነ ምግባር ህግጋት የሚባሉት ደግሞ በተለይ በተለይ ከአስርቱ ህግጋት የሚያያዙ ቀጥተኛ የሆነ እና ተጓዳኝ የሆነ ግንኙነት የሚታይባቸው ህጎች አሉ። የአምልኮ ህግጋት የሚባሉት ደግሞ የተሰጡትን የስነ ምግባር ህግጋት ሰው በሚተላለፍበት ጊዜ ወደ አምላኩ ተመልሶ ለመቅረብ ከአምላኩ ጋር ለመስማማትና ለመታረቅ የሚያደርጋቸው ልዩ ልዩ ስርዓታዊ ሃይማኖታዊ ሆኑ ነገሮች የሚደነግጉ ከመሆናቸው የተነሳ የአምልኮ ህግጋት ተብለው ተከፍለዋል ወይም ይከፍላሉ። እንግዲህ እንዳልኩት ምንድን ነው እነዚህ ሶስቱም አይነት ህጎች የሚጠሩት ህግ በሚለው ቃል ስለሆነ መጽሐፍ ቅዱስ ውስጥ እንደ ጸኑ ሲነገር የምናገኛቸውና እንደ ተሻሩ ሲነገሩ የምናገኛቸው ህጎች ስላሉ ትልቅ ትኩረት የሚፈልግ ቃል ነው ብዬ አስባለሁ። ይሄም ለምንድን ነው ተሽሯል የሚለውን ህግና አለመሻሩ የተነገረለት ጸንቷል የተባለበት የተነገረበትን ለይተን ካላወቅናቸው ልንታዘዛቸው የሚገቡ ህጎችንና ልንተዋቸው የሚገቡ ህጎችን ለይተን በአግባቡ ለመተግበር እንቸገራለን። እና ብዙ ጊዜ የሚታየውም የነገሮች የመደበላለቅ ሁኔታ እነዚህን ሶስት አይነት ህጎች ለይቶ ካለማየት የመጣ ነው ብዬ ስለማስብ ሰው እዚህ ላይ ትኩረት ማድረግ አለበት ብዬ እላለሁ። እንግዲህ አሁን ከተነሱት ነገሮች እኔ ጥያቄ የማቀርበው እንግዲህ ሁሉም ህግ ተባሉ እንደተጠቀሰው ሁሉም ህግጋት የሚል አላቸው። በዛ ውስጥ ግን ማህበረሰባዊ ህግ አለ እንደተባለው የስነ ምግባር ህግ ተጠቅሷል፣ የአምልኮ ህግ ተጠቅሷል። ስለዚህ የሚሻር ህግ አለ እነኚህ ውስጥ ነው። እነዚያ ነገሮች ለተመልካቾቻችን በተለይ ከምን ባህሪያቸው አንጻር ሊሻሩ እንደተቻሉ መጀመሪያ ትንሽ እንደ መግቢያ ነገር ቢሰጥ ጥሩ መስለኛል። ለምሳሌ አሁን ማህበረሰባዊ ህጉ የተሻረው ምን ባህሪ ስላለው ነው የተሻረው ብለን የተወሰነ ነገር ብናይ፣ እንዲሁ ዝም ብሎ ከነኝ ውስጥ በድፍኑ የተሻሩ አሉ ያለፉ አሉ ከምንል ከነየ ምክንያታቸው የተወሰኑ ነገሮች ይገለ ከአምልኮ ህጎች መካከል አንዱ ለሶስቱን ልናገር። ከአምልኮ ህጎች መካከል አንዱ ሰው ኃጢአት ሲሰራ እግዚአብሔርን ሲበድል ትእዛዛቱን ሲተላለፍ ይዞ ይቀርብ የነበረው በብሉይ ኪዳን ዘመን መስዋዕት ነው። የእንስሳ መስዋዕት የበግ፣ የፍየል፣ የከብት ምናምን ይዞ ይቀርብ ነበር። አሁን ያ ስርዓት የለም፣ ምክንያቱም በክርስቶስ ተተክቷል። እንደገና ደግሞ ቤተ መቅደሱ ለሰማያዊቷ አካል ጥላ የነበረ ነበር፣ የአምልኮ ቦታው በራሱ ማለት ነው። እሱም በአሁኑ ሰዓት ክርስቶስ ወደ ሰማያዊቷ መቅደስ ስለገባ የአምልካዊ የሆነው ቤተ መቅደስ የለም ማለት ነው። ይህ ዕብራውያን ላይ የሚያብራራለን። ከህጉ መካከል ሌላው ደግሞ ክህነት ነበረ። ክህነትን በተመለከተ ወደ ክርስቶስ መጥቷል። ስለዚህ አሁን ያ የብሉይ ኪዳን የክህነት ህግ የሚባለው የአምልኮ ስርዓትን አስፈጻሚ የነበሩት አሁን የለም ማለት እንችላለን። ስለዚህ እነዚህ ህጎች በትክክል ተሽረዋል። የመስዋዕት ህግ እንደተሻረ ወደ ክርስቶስ እንደሆነ የኃጢአታችን ማስተሰሪያ ክርስቶስ እንደሆነ ወደ እግዚአብሔር የምንቀርብበት በግልጽ አስቀምጦልናል። በተረፈ ግን አትግደል፣ አታመንዝር፣ አትስረቅ የሚሉ ህጎች አሉ። ዛሬ ስረቅ፣ ዛሬ ቅጠር፣ ዛሬ ዋሽ፣ ዛሬ ወንድምህን ምታ አይልም። እነዚህ ነገሮች እንደውም አፍቅር ይጸቀር ተመለስ፣ ወንድምህን እንደራስህ እንደነፍስ ውደድ የሚለው ቀጥሏል። እግዚአብሔር አምላክን ውደድ የሚለው ቀጥሏል። ህጉ ላይ እግዚአብሔር አምላክን ውደድ ነው፣ እግዚአብሔር አምላክን አክብራል። በእነዚህ ህጎች ውስጥ ግን ከህጎች መካከል አንዱ የሆነው ስርዓት አምልኮ ነበር። ስለዚህ ያ ስርዓት አምልኮ ዛሬ የለም ማለት ይቻላል። የክርስቶስ ደም ተጠቅቷል። በደሞች አንዱ የክርስቶስ ደም ማለት በካህናቶች መካከል አንዱ የካህናት ነው። ሌላው የድንጋይ ጽላት የሚባል ነበር ውስጥ የተቀመጠ ኤርሚያስ 3 ቁጥር 31 ላይ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ ሀገር አወጣቸው ዘንድ እጃቸውን ያሱበት ቀን ከአባቶቻቸው ጋር የገባሁት ቃል ኪዳን አይደለም፣ እነርሱ በኪዳን ያጸኑምና እኔም ቸል አልኳቸው ይላል እግዚአብሔር። ከእነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቦናቸው ላይ እጽፈዋለሁ ይላል። እንግዲህ
እስራኤል ከግብጽ ምድር ወጥተው ወደ ከነዓን በሚጓዙበት ወቅት የሰጣቸው ሕጉ ምን ላይ ተጻፈ ነበር? እድንጋይ ላይ ነበር ማለት ነው። አሁን የድንጋይ ስለት አንፈልግም ማለት ነው። ይሄ ተሽሯል። እልባችሁ ላይ ሆኖ እንደዛኛው አይደለም ያለ እግዚአብሔር ነው። ኤርሚያስ አይደለም ይላል። እግዚአብሔር እንደዚህ ብሎኛል ከግብጽ ምድር ሲወጡ እንደገባሁት አይነት ቃል ኪዳን አይደለም ብሏል። ብሎ በግብጽ ሲያስቀምጥ ምንድነው ያለው? ሕግን በልቦናቸው ላይ ጽፈዋለሁ ብሏል። እንግዲህ ለእስራኤል ሕግ ማነው ቃል ኪዳን ሲገባ በምን ላይ ነው ሕጉን የጻፈላቸው? በጽላት ላይ ነው፣ በድንጋይ ላይ ነው የጻፈላቸው። አዲሱ ቃል ኪዳን ግን ምን ላይ ሆነ? እልባችን ላይ ሆነ ማለት ነው። ይህንንም ሐዋርያው ጳውሎስ አንደኛ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 3 ላይ እናንተ በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛ የተገለጠ የክርስቶስ መልክ ሆናችሁ የተገለጠ ነው ይላል። አሁን ስለ ጽላት ነው እያነጻጸረ ያለው። የዕብራውያን መልእክት ጸሐፊም ምዕራፍ 10 ቁጥር 15 እስከ 16 ላይ ይህንኑ የኤርሚያስን ቃል በሚገባ ይገልጠዋል። ስለዚህ የተሻሩ ነገሮች አሉ፣ ያልተሻሩ ነገሮች አሉ ማለት ነው። እንደውም ኢየሱስ ክርስቶስ ከሕጉ ሲናገር ምን ይላል? ጥርስ ስለ ጥርስ ፈንታለት ባለ ሰምታችኋል፣ አይን ስለ አይን ፈንታለት ባለ ሰምታችኋል፣ የገደል ይገደል እንደ ተባለ ሰምታችኋል፣ ያመነዘረን ይገደል እንደ ተባለ ሰምታችኋል እያለ እነዛ ነገሮች እኔ ግን እያለ ማቴዎስ ወንጌል ምዕራፍ 5 ላይ ያስተምረዋል። ስለዚህ ማህበረሰባዊ ሕግ እኔ ወንድሜ ልወድ እኔ የክርስቶስን መልክ ይዤ ልገለጥ ይገባኝ፣ ግን መስዋዕት አላቀርብም ዛሬ ለኃጢአቴ፣ እንደ የሌዋውያንም ካህናት አልፈልግም ለኃጢአቴ፣ ክርስቶስን ነው የምፈልገው ማለት እና እነዚህን የመሳሰሉ ነገሮች የቀጠሉና ያቆሙ ነገሮች አሉ ማለት ነው። እንደተባለው ከአምልኮ ሕግጋቶች ውስጥ አንዳንዶቹ እንደተጠቀሱት በዚህ በማህበረሰባዊ ሕግም ውስጥ እስኪ ምን አለ? ምንድን ነው የማህበረሰብ ሕግ? እንግዲህ የእነዚህን ህጎች በአጠቃላይ ያሉት ህጎች በሶስት ምድቦች ይከፈላሉ ካል በእያንዳንዱ ምድብ ውስጥ ያሉት ህጎች ያላቸው ይዘት ምንድን ነው የሚለውን ነገር ማየት ይጠይቃል። እሱም ካየን በኋላ ነው ይሄኛው ህግ አሁን ተግባራዊ ሊሆን ይችላል ወይ፣ ተግባራዊ የማይሆንበት ምክንያት ምንድን ነው፣ የሚሆንበት የሚለውን ነገር ለመወሰን የሚያመቻል። ከዚህ የተነሳ ይሄ ማህበራዊ ህግጋት ስለሚባሉት ነገሮች ጥቂት ይችላል። ማህበራዊ ህግጋት የሚባሉት እነዚህ እስራኤላውያን እርስ በርሳቸው ወይም ደግሞ ከእነሱ ጋር በመካከላቸው ከሚኖረው መጻተኛ ጋር ሊኖራቸው የሚገባቸውን ግንኙነት የሚናገሩ ህግጋት ናቸው። ለምሳሌ ያክል ስለ እርሻ መሬታቸው አስተራረስና ሰብሉን እንዴት መሰብሰብ እንዳለባቸው የሚደነግግ ህግ አለ። ስለ ካሳ አከፋፈል አንድ ሰው ሌላውን ሰው ቢበድለው ምንድን ነው ካሳ መክፈል ያለበት? እንዴት ነው መክፈል ያለበት? በማን በኩል ነው መክፈል ያለበት? ለምሳሌ የውትድርና ህግን በሚመለከት አንድ ሰው ለውትድርና ሲመረጥ ምን ምን መስፈርቶችን ማሟላት አለበት? ውትድርና ከሄደ በኋላስ ምርኮ ቢገኝ ያ ምርኮ እንዴት ነው መከፋፈል የሚችሉት? እንዴት ነው መከፋፈል ያለባቸው? እነዚህና እነዚህ የመሳሰሉ ነገሮች አሉ። ጠፍቶ የተገኘ ንብረት አስመልክቶ የተሰጣቸው ህግ አለ። የአንድ ሰው ንብረት ጠፍቶ ሌላው ሰው ያገኘው ምንድነው መደረግ ያለበት? ምክንያቱም የጠፋውን ነገር አግኝቶ ወስዳለሁ የሚልበት መብት የለው። የጠፋው ሰው ንብረቱ የጠፋበት ሰው ንብረቱ የሱ መሆኑን አስመስክሮ በዳኞች አማካኝነት ፍርድ የሚሰጥበት ሂደት ሁሉ አለ። እንደዚህ እንደዚህ አይነት ነገሮች አሉ። ንጉስ እንዴት እንደሚሾምላቸው፣ የሚሾመው ንጉስ ምን መብት እንዳለው፣ በህዝቡ ደግሞ ምን ግዴታ እንዳለበት፣ እንዴት ተጠባብቀው መኖር እንዳለባቸው የሚደነግጉ ህግጋቶች አሏቸው እና ብዙ ህጎች አሉ እዛ ውስጥ። እነዚህን እንግዲህ ከሀገራችን ካለው ህገ መንግስት ብለን ከምንጠራው ህግ ጋር ተዛማጅነት አላቸው። ይህ ህገ መንግስት እርስ በርሳችን ሊኖረን የሚገባውን ግንኙነት ያሳያል። ህዝቡ እንደገና ከመንግስት ጋር የሚኖረውን ግንኙነት እንዲሁም ያደርጋል ያሳያል። ከዚህ የተነሳ እነዚህ እስራኤላውያን ይጠቀሙበት የነበረው ይሄ ህግ ወደ አሁን ዘመን መጥቶ ተግባራዊ ሊሆን ይችላል ወይ ብለን ብንጠይቅ በጣም አስቸጋሪ ነው። ምክንያቱም እኛ አይደለንም ከእስራኤላውያን ውጭ ያለነው ማህበረሰብ አይደለም። እስራኤላውያን እራሳቸው እንኳን ይሄንን ህግ ዛሬ ሙሉ ለሙሉ እየተገበሩት አይደለም። ምን ማለት ነው? እያንዳንዱ ሀገር ለየራሱ ህዝብ የሚመቸው አስተዳደሩን የሚመራበትን ፍልስፍና ተግባራዊ ሊያደርግለት የሚችል ህግና መመሪያ
ነው የተጠቀመው እናገኛው ስለዚህ መጽሐፍ ቅዱስ ላይ የምናገኛቸው ይሄ እስራኤላውያን ከእስራኤላውያን ወይም እስራኤላውያን ከመጻተኞች ጋር ሊኖራቸው የሚገቡ ግንኙነቶችን የሚደነግገው ህግ ዛሬ መጽሐፍ ቅዱስ ተጽፎ ስለምናገኘው ብቻ ተግባራዊ እናድርግ ብንለው ተግባራዊ እናደርገው አንችልም ከዚህ ተነሳ ነው እንደዚህ ማህበራዊ ህግ ምን ሆኖ አለ የሚባለው ቀድሞ እንደነበረው እስራኤላውያን ይጠቀሙበት እንደነበረው ዛሬ ማንኛውም ማህበረሰብ ሲጠቀምባቸው የማናገኘው አንዱ ይሄ ነው ዛሬም እኛ ባለን ማህበረሰብ ውስጥ የራሳችንን ህግ ደንግገን ህዝብ ለህዝብ ህዝብ ከመንግስት ጋር ከሌላውም ጋር የሚደረገውን አይነት ግንኙነት የሚመስል በእነሱ ዘመን እግዚአብሔር የነሱ ጌታና ንጉስ ግዣቸው ስለነበረ የሰጣቸው ማህበራዊ ህግጋቶች አሉ ነው እነኛ ህግጋቶች ዛሬኛ ጋር መተንን ፈጽማቸው ብንል አያስኪሉ ያው ይታወቃል ግልጽ ነው እነሱ እንኳን ዛሬ እስራኤላውያን የተባሉ ሊመሩባቸው የማይችሉ ህግጋቶች በመጽሐፍ ቅዱስ ውስጥ ስላሉ በእነዛዝ ነው ስለዚህ ይሄ በዚህ መሰረት ተሻጋሪነቱ እዛ ያከተማ ወደኛ ይመጣል ትኩረት አድርገን አሁን የምንወያይበት የአምልኮ ህግጋት ውስጥ እንገባለን እዚህ አምልኮ ህግጋት ውስጥ ጥያቄዎችን ማነሳው በደም እንዲታዩ የምፈልጋቸው ነገሮች አሉ። የአምልኮን ህግ ለመፈጸም ይቻል ዘንድ እግዚአብሔር ለእስራኤል ህዝብ የሰጠው መመሪያ ምንድን ነው? እነዚህን መመሪያዎች እስቲ በደም ብንመለከታቸው በዚህ ዘመን ከእኛ መንፈሳዊ ህይወት ጋር ባንድም በያሉ ግንኙነት ይታይባቸዋል እና እስቲ ከቅድመ ታሪካቸው እግዚአብሔር ለዛ ህዝብ የአምልኮ ስርዓትን የአምልኮ ህግጋትን እንዲፈጽሙ የሰጣቸው የማስፈጸሚያ መንገዶች ምንድን ናቸው? የተከበራችሁ የመርሃ ግብራችን ተከታታዮች ዛሬ የነበረን ውይይት በዚሁ እንጨርሳለን። በሚቀጥለው ሳምንት የዚህን ተከታይ ይዘን እስከምንገናኝ ጊዜ ድረስ እግዚአብሔር ከሁላችን ጋር ይሁን። ሰላም ነው። Yeah.